አዲስ የኤሌክትሪክ ኃይል ታሪፍ በቅርቡ ተግባራዊ ሊደረግ መሆኑን ሰምተናል። በቢሊዮን የሚቆጠር የብድር ገንዘብ ሊሰረዝ መሆኑንም አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። በ2014 ዓመተ ምህረት ተጀምሮ የነበረው አዲስ የኤሌክትሪክ ኃይል የታሪፍ ማሻሻያ ጥናት ተጠናቆ በቅርቡ ተግባራዊ እንደሚደረግ ሰምተናል። የኢትዮጵያ ኤሌክትሪክ ኃይልና አገልግሎት በጋራ በዓለም ባንክ ድጋፍ በውጭ አማካሪ ድርጅት ያስጀመሩት ጥናትና የተዘጋጀው አዲሱ የታሪፍ ፖሊሲ የሚመለከታቸው የመንግስት አካላት ካጸደቁት በኋላ በቅርቡ ተግባራዊ ሊያደርጉት እንደሚችሉ ከኢትዮጵያ ኤሌክትሪክ ኃይል ኃላፊዎች ለመረዳት ተችሏል። መንግስት በሐምሌ 2014 ዓመተ ምህረት የታሪፍ ማሻሻያውን ለማድረግ ጥናት ማስጠናት ጀምሮ እንደነበር ይታወሳል። በወቅቱም የኢትዮጵያ ኤሌክትሪክ አገልግሎት ኃላፊዎች በሰጡት ማብራሪያ በኢትዮጵያ ያለው ታሪፍ የዋጋ ንረትን ያላማከለና በኑሮ ውድነት እየተዋጠ እንደነበረ መግለጻቸው አይዘነጋም። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ የታሪፉ ማሻሻያ ያለበትን ደረጃ ሲገልጹ በኢትዮጵያ የኤሌክትሪክ ኃይል የሚሸጥበት ታሪፍ ወጪን ያላማከለና በኢነርጂ ዘርፉ መዋለ ንዋይ ለሚያፈሱ ባለሀብቶች በቂ ክፍያ የማያስገኝ ነው ብለዋል። በኢነርጂ ዘርፉ ላይ ለእኛ አንደኛውና ትልቁ አስቸጋሪ ነገር ታሪፍ ነው ሲሉ በኢነርጂ ዘርፍ ላይ ለተሰማሩ ባለሀብቶችና አማካሪዎች የገለጹት ዋና ስራ አስፈጻሚው ማሻሻያው ይህንን እንደሚቀርፍና በቅርቡ ተግባራዊ እንደሚሆን ተናግረዋል። በማማከር ስራ ላይ የተሰማራው ቬሪታስ የተባለ ድርጅት ኃላፊ በኢትዮጵያ ያለውን የኤሌክትሪክ ታሪፍ ከጎረቤት አገሮች ጋር በማወዳደር እንዴት ዝቅ እንደሚልና ምን ያህል በመንግስት ድጎማ እንደሚደረግ ገልጸዋል። እንደ አማካሪ ድርጅቱ ኃላፊ ገለጻ በኢትዮጵያ ለመኖሪያ ቤት የሚደጎመው የኤሌክትሪክ ኃይል ዋጋ ከጎረቤት አገሮች አንጻር በእጅጉ ከፍ ያለ ነው ተብሏል። ኢንጂነር አሸብር እንደተናገሩት ከሆነ እነዚህና መሰል የታሪፍ ልዩነት ችግሮችን ለመቅረፍ በዓለም ባንክ አጋዥነት የውጭ አማካሪ ኩባንያ በመቅጠር ጥናት ተደርጓል። በአጥኚ ድርጅቱ የተዘጋጀውን የታሪፍ ፖሊሲ ማሻሻያ ለኢትዮጵያ ነዳጅና ኢነርጂ ባለስልጣን በመላክ ማጽደቅ ቀጣይ ስራ እንደሆነም ገልጸዋል። በእርግጥም በመጨረሻ ላይ የሚጸድቀው በሚኒስትሮች ምክር ቤት ነው ያሉት ዋና ስራ አስፈጻሚው ሂደቱ እየተጠናቀቀ ነው፣ በቅርቡ ይጸድቃል ብለን እየጠበቅን ነው ሲሉ አክለዋል። በሀገሪቱ በስራ ላይ ያለው የኤሌክትሪክ የታሪፍ ምጣኔ አነስተኛ መሆንና የኦፕሬሽንና የጥገና ወጪን ለመሸፈን አለማስቻሉ በቀጣይ ለሚደረጉ ፕሮጀክቶች ትግበራ እንቅፋት ሊሆን እንደሚችልም ተነግሯል። የኢትዮጵያ ኤሌክትሪክ ኃይል በቀጣይ 3 ዓመታት ለመገንባት ያቀዳቸውን ፕሮጀክቶች ለመገንባት እስከ 96 ሚሊዮን የአሜሪካ ዶላር ያስፈልጋል ብሏል። የኢትዮጵያ ኤሌክትሪክ ኃይል በቀጣይ ለመስራት ያቀዳቸውን ፕሮጀክቶች ለመጨረስ እስከ 96 ሚሊዮን የአሜሪካ ዶላር እንደሚያስፈልገው ገልጿል። ከዚህ በተጨማሪ በተቋሙ የሚተገበሩ 34 የሚደርሱ የማስተላለፊያና ማከፋፈያ ጣቢያ ፕሮጀክቶች ደግሞ የሚያስፈልጋቸው የካፒታል መጠን 767 ሚሊዮን የአሜሪካን ዶላር መሆኑ ተነግሯል። በግል ባለሀብቶች ለሚገነቡ ፕሮጀክቶች የሚያስፈልገው የካፒታል መጠንም 1.5 ቢሊዮን የአሜሪካን ዶላር እንደሚደርስ የተገመተ ቢሆንም ይህንን ለመፈጸም ግን የታሪፍ ምጣኔ ተግዳሮት ሊሆን እንደሚችል ተገልጿል። በሀገሪቱ በስራ ላይ ያለው የታሪፍ ምጣኔ አነስተኛ መሆንና የኦፕሬሽንና የጥገና ወጪን ለመሸፈን አለማስቻሉ በትግበራው ላይ እንቅፋት ከመሆን ባለፈ የግል አልሚውን ለመሳብ አስቸጋሪ እንዳይሆን ስጋት ፈጥሯል ተብሏል። በሌላ በኩል ደግሞ 4.9 ቢሊዮን ብር ብድር ሊሰረዝ መሆኑንም ሰምተናል። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለ 4.9 ቢሊዮን ብር የተበላሸ ብድር እንደሚሰርዝ አስታውቋል። ባንኩ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልተቻለው አጠቃላይ ብድር ወይም የተበላሸ ብድር መጠን ከፍተኛውን ድርሻ የሚይዘውን የግብርና ዘርፍ ድርሻ ሊሰርዝ መሆኑ ተመላክቷል። በመጋቢት ወር 2016 ዓመተ ምህረት በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8 በመቶ መሆኑን፣ 73.2 በመቶ የሚሆነውን ድርሻ የሚይዘው የግብርና ዘርፍ እንደሆነ በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.1 በመቶ የሚሆነው በኪሳራ መያዙና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፉ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር የተፈጠረውም በጋምቤላና በቤንሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋናነት በጋምቤላና በቤንሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ
የግብርና ፕሮጀክቶች ያልመለሱት የብድር መጠን ከፍ ያለ መሆኑና ችግሩን ለመፍታትም ተገቢው የመሰረዝ እርምጃ አለመወሰዱ ተገልጿል። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የተሰጠው ገንዘብ የታለመለትን ዓላማ አስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠናል ብለዋል። በዝናብ ለሚለማ መሬት ተብሎ ተሰጥቶ ካልተመለሰው የተበላሸ ብድር ምጣኔ ውጪ አሁን ያለው የተበላሸ ብድር 3.7% ብቻ እንደሆነ ተቆመዋል። በተጨማሪም ባለፉት 9 ወራት 116 ፕሮጀክቶች ወደ ተበላሸ ብድር ክምችት መግባታቸው በሪፖርቱ የተመለከተ ሲሆን ጠቅላላ የብድር መጠናቸው 771.3 ሚሊዮን ብር የሆኑ 111 ብድሮች በዲስትሪክቶች ወደ ተበላሸ ብድር መግባታቸው ተመለክቷል። ከነዚህም ውስጥ በፕሮጀክት ፋይናንሲንግ 666.4 ሚሊዮን ብር የብድር ክምችት ያላቸው እንዲሁም በሊዝ ፋይናንሲንግ 104.9 ሚሊዮን ብር የብድር ክምችት ያላቸው ፕሮጀክቶች መሆናቸው በሪፖርቱ ተገልጿል። ባንኩ ካካሄደው የለውጥ ሥራ በፊት በመንግሥት ጣልቃ ገብነት በትዕዛዝ አላግባብ ይሰጡ የነበሩ ብድሮች እንደነበሩ የገለጹት የባንኩ ፕሬዝዳንት ባለፉት 5 ዓመታት በተካሄዱ ሥራዎች 57% የነበረውን ያልተመለሰ የብድር መጠን በአሁኑ ወቅት 7.8% ማድረስ መቻሉን ተናግረዋል። ባንኩ ከአጠቃላይ ሀብቱ አንጻር የትርፍ ግኝቱን 2.5% ለማድረስ እቅድ ተይዞ ሲሰራ እንደነበርና በ9 ወራት 4.9% ማድረስ መቻሉን በሪፖርቱ ተመላክቷል። በተጨማሪ በ2012 ዓመተ ምህረት ባንኩ ያጸደቀው ብድር መጠን 10 ቢሊዮን ብር እንደነበር ያስታወሱት ዶክተር ዮሐንስ ባለፉት 9 ወራት ግን 44.6 ቢሊዮን ብር ብድር ማጽደቁን አስታውቀዋል። ከዚህ ውስጥ ለአምራች ዘርፉ 30.5 ቢሊዮን ብር፣ ለግብርና ዘርፉ ደግሞ 6.3 ቢሊዮን ብር መሰጠቱን አስረድተዋል። የባንኩ ዕዳ ተመላሽ ሳይደረግ በባንኩ ዋስትና የተመዘገበ መሬት ወደ ክልሎች መሬት ባንክ እንዲገባ እየተደረገ መሆኑን፣ የመሬት ወይም የሼድ አቅርቦት ውስንነት የመያዣ መብት መዝጋቢ አካላት በሕግ የተጣለባቸውን ኃላፊነት አለመወጣት እንዲሁም በቂ ኤሌክትሪክ ኃይል አለመኖር ባንኩ እያጋጠሙት ካሉ ችግሮች መካከል በሪፖርቱ የተጠቀሱ ናቸው። የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ ባለፉት 5 ዓመታት ባንኩ ያከናወናቸውን ጠንካራ ሥራዎች ማስቀጠል እንዳለበት ገልጸው ማኅበረሰብ ተኮር የሆኑ ተግባራትን ማከናወን እንደሚኖርበት ጠቁመዋል። አክለውም ከሌሎች የልማት ድርጅቶች ጋር በጋራ መስራት እንደሚያስፈልግ አሳስበዋል። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ እስከ አሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ ማቅረቡን አስታውቋል። የባንኩ ፕሬዝዳንት አቶ አቤሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው የኢትዮጵያ ንግድ ባንክ ደግሞ ቀዳሚ ሚና እያበረከተ ነው ብለዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እያዘጋጀ መሆኑን አስታውቀዋል። አምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ሲል ልማት ባንክ በበኩሉ 30 ቢሊዮን ብር መስጠቱን አስታውቋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑን ፕሬዝዳንቱ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።